ሰላም ሰላም ውድ ተማሪዎች እንዴት ናችሁ? በዛሬው ግሬድ 11 ኬሚስትሪ ምዕራፍ 2 ኬሚካል ቦንዲንግ ትምህርታችን 2.5.1 Valence Bond Theory እንመለከታለን ማለት ነው። እንደተለመደው ሳቋማዎች ነን። ከእናንተ ጋር የምቆየው መምህር ቴዎድሮስ ነኝ። ሰብስክራይብ ያላደረጋችሁ ቻናላችንን ሰብስክራይብ አርጉ፣ እንዲሁም ደግሞ ለጓደኞቻችሁ እንዲደርስ ሼር አርጓቸው። በተጨማሪም ደግሞ እዚህ ጋር ባለው የቴሌግራም አድራሻችንና የዌብሳይት አድራሻችን ሁልጊዜ እየገባችሁ የተለያዩ መረጃዎችን ውሰዱ። አሁን ቀጥታ ወደ ቪቢ ቲዮሪ ወይም ቫለንስ ቦንድ ቲዮሪ እንገባለን። ጥሩ እንግዲህ ተማሪዎች እስካሁን ባየናቸው የተለያዩ አፕሮቾች ኬሚካል ቦንዲንግን በሉዊስ ስትራክቸር እንዲሁም ደግሞ በቫለንስ ኤሌክትሮን ፔር ሪፐልሽን ቲዮሪ በመሳሰሉት በተለያየ መልክ ኮቫለንት ቦንዲንግን ለመግለጽ ተሞክሯል። ነገር ግን በቂ የሆነ description አልተገኘም ማለት ነው። ስለዚህ chemists they employ two theories involving quantum mechanics። ስለዚህ quantum mechanics involve ያደረገ ሁለት ቲዮሪ ኤምፕሎይ አድርገዋል ማለት ነው። አንደኛው valence bond approach የምንለው ነው። ስለዚህ በዛሬው ትምህርታችን ላይ valence bond theory እና እንዲሁም ደግሞ ከሱ ጋር ተያይዞ hybridization እንመለከታለን ማለት ነው። So the valence bond approach is the most useful approach to answer questions such as what is covalent bond and what characteristics give its strengths. ከዚህ በይህ ኳንተም ይህ ቫለንስ ቦንድ አፕሮች በጣም ጠቃሚ አፕሮች ነው። በተለይ ደግሞ ስለ ኮቫለንት ቦንድ አክቹዋሊ እንዴት ነው የሚፈጠረው እንዲሁም ደግሞ ምን አይነት ባህሪያት አሉት የሚለውን ነገር ለማሳየት የሞከረ አፕሮች ነው ማለት ነው። ቫለንስ ቦንድ አፕሮች እሱን ነው በዛሬው ትምህርታችን የምንመለከተው። How can we explain molecular shapes based on the interactions of atomic orbitals? እንግዲህ ስለ ኳንተም ካነሳን ስለ ኦርቢታሎች እናነሳለን ማለት ነው። ምክንያቱም እነዚህ አፕሮቾች ምንን ቤዝ ያደረጉ ናቸው? ኳንተም ሜካኒክስን ቤዝ ያደረጉ ናቸው። ስለዚህ ስለ ኦርቢታል ደጋግመን እናነሳለን ማለት ነው። ኦርቢታል ማለት ምን ማለት ነበር? በጣም ጥሩ a cloud of regions አይደለ? where the finding electron is maximum ኤሌክትሮንን ማክሲመም ሊገኙበት የሚችሉትን ኤሪያ የምንጠቁምበት የምናሳይበት ነው ኦርቢታልስ የምንለው። ሶ how can we explain molecular shape ነው የሚለን እንግዲህ። ስለዚህ በአቶሚክ ኦርቢታሎች ኢንተራክሽን እንዴት ነው የአንድን ሞለኪውል ሼፕ የምናሳየው ነው የሚለው። ስለዚህ እሱን ነው አንዱም የምንመለከተው ወይም ኢን ዲቴል የምናየው ማለት ነው። The basic principle of valence bond theory is that a covalent bond forms when orbitals of two atoms overlap and the overlap region which is between the nuclei is occupied by a pair of electrons. በጣም ጥሩ። ይሄንን በደንብ አሰምርበታለሁ፣ በደንብ ልትረዱት ይገባል። ምክንያቱም ቤዚክ ፕሪንሲፕሉ እዚህ ጋር ስላለ የቫለንስ ቦንድ ቲዮሪ መሰረቱ ምንድነው? ኮቫለንት ቦንድ የሚፈጠረው ኦርቢታሎች የትኞቹ ኦርቢታሎች? የሁለቱ ኮምባይን የሚሆኑት በኮቫለንት ቦንዲንግ ኮምባይን የሚሆኑት አተሞች ኦርቢታሎች ኦቨርላፕ ሲያደርጉ እና እዛ ኦቨርላፕ ሪጅን ላይ ሼድ ያደረጓቸው ኤሌክትሮኖች ሙቭ ሲያደርጉ ወይም ደግሞ ኤሌክትሮኖች እነዛን ሼድ ያደረጓቸውን ኤሪያዎች ኦኩፓይ ሲያደርጉ ማለት ነው። By overlap we mean that the two orbitals share a common region in space. ኦቨርላፕ አርገው ስንል እንግዲህ ኮመን ኤሪያ ሼር ሲያደርጉ ማለታችን ነው። ስለዚህ ይሄ ነው እንግዲህ ፕሪንሲፕሉ። ፕሪንሲፕል የቫለንስ ቦንድ ቲዮሪ ኮቫለንት ቦንድን ሲያስረዳ ቦንዲንግ በሚፈጠርበት ጊዜ ቦንድ የሚፈጥሩት አተሞች ኦርቢታሎች በዚህ መልክ ኦቨርላፕ ያደርጉና የጋራ ፕሌስ ይኖራቸዋል። በዚህ የጋራ ፕሌስ ላይ ነው እንግዲህ ሼድ ያደርጓቸው ኤሌክትሮኖች እንደፈለጉት የሚፈነጩት ማለት ነው። እዚህ ጋር እንግዲህ the word overlap የሚለው የሚያመለክተው መደራረብን ነው ማለት ነው። ኦቨርላፕን ደጋግመን ማየታችን አይቀርም። ስለዚህ አንዱ በአንዱ ላይ መደራረብን የሚጠቁም ወርድ ነው ማለት ነው። For example, consider the formation of the hydrogen molecule from two hydrogen atoms. እስቲ ሃይድሮጅን ሞለኪውል ከሁለት ሃይድሮጅን አተሞች እንዴት እንደሚፈጠርና በቫለንስ ቦንድ ቲዮሪ እንመልከተው። Each atom has the electron configuration 1s1. ሃይድሮጅን ጋር ስንመጣ ኤሌክትሮን ቁጥሩ 1 ነው፣ አቶሚክ ነምበሩ 1 ነው። ስለዚህ ኤሌክትሮን ኮንፊገሬሽኑን ስንሰራ 1s1 ነው የሚሆነው። As the hydrogen atoms approach each other,
their 1s orbitals begin to overlap and a covalent bond forms ስለዚህ እነዚህ ሁለት ሃይድሮጅኖች ሉክ በዚህ ጋር በደንብ ተመልከቷቸው ስለዚህ አሁን ሃይድሮጅን ሞለኪውል ከሁለት ሃይድሮጅን አተሞች እንዴት እንደሚፈጠር በቫለንስ ቦንድ ቲዮሪ እሳቤ እየተመለከትን ነው ማለት ነው ስለዚህ እዚህ ጋር እንደምንመለከተው እቺ ሃይድሮጅን አንድ ኤሌክትሮን አላት እቺ ሃይድሮጅን አንድ ኤሌክትሮን አላት ስለዚህ እነዚህ ሁለቱ ሃይድሮጅኖች በሚጠጋጉበት ጊዜ የዚህኛው ሃይድሮጅን s እቺ 1s ኦርቢታልና የዚህኛው ሃይድሮጅን 1s ኦርቢታል እዚህ ጋር በምናየው መልክ ኦቨርላፕ ያደርጋሉ የጋራ ቦታ የጋራ አካባቢ ይፈጥራሉ ማለት ነው ያን ነው ኦቨርላፕ ምንለው ስለዚህ አንድ ኤሌክትሮናቸው ሼር ያደርጋሉ ነው አለታው ስለዚህ እነዚህ ሼር ያደርጓቸው ኤሌክትሮኖች ይህንን የጋራ ይዞታ ይጠቀማሉ ማለት ነው ዜን ሃይድሮጅን ሞለኪውል ተፈጠረ ማለት ነው እንዳትረሱ በዚህ ጊዜ ኤሌክትሮንን ሁሉ ጊዜ አንደኛው ወደ ላይ ከሆነ አንደኛው ወርታች ነው ክሎክዋይዝ እና አንታይ ክሎክዋይዝን ለማሳየት ወይም ደግሞ ፓውሎ ኤክስክሉዥን ፕሪንሲፕልን አፕላይ ማድረግ ስላለብን ማለት ነው ሶ አቶሚክ ኦርቢታል ኦቨርላፕ ኤንድ ቦንዲንግ ኢን ሃይድሮጅን ነው ይሄ የሚያሳየን ማለት ነው ስለዚህ የአንደኛው ሃይድሮጅን s ኦርቢታል ከሌላኛው ሃይድሮጅን s ኦርቢታል ጋር በዚህ መልክ ኦቨርላፕ ያደርጉና የጋራ ቦታ ይፈጥራሉ እዛ የጋራ ኤሪያቸው ላይ ሁለቱ ሼር ያደርጓቸው ኤሌክትሮኖች ሙቭ ያደርጋሉ ወይም ደግሞ እንደፈለጉት ይሆናሉ ማለት ነው electron density is higher in the overlap region than anywhere else and the build up of negative electron charge between the positive nuclei provides electrostatic attraction that holds the atoms together ስለዚህ እዚህ ጋር ብዙ ፖይንቶችን ይዞ ነው የምናገኘው አንደኛው electron density is higher in the overlap region overlap ያደረጉበት region ይሄ ነው አይደል ስለዚህ እዚህ region ላይ የሚገኘው የኤሌክትሮን density ከሌላው አካባቢ ይበልጥ ከፍተኛ ነው የሚለን ሌላ ደግሞ the build up of negative electron charge between the positive nuclei provides electrostatic attraction እዚህ ጋር ቢውልድ የሚያደርጉት ኤሌክትሮን ቻርጅ ዴንሲቲ ከኒውክሊዮቹ ጋር የሚያደርገው ኤሌክትሮስታቲክ አትራክሽን ፎርስ ነው አተሞቹ እንዲያዙ የሚያደርጋቸው ወይም ሃይድሮጅን ሞለኪውል እንዲፈጠር ያደርገው ማለት ነው Question: How is the strength of the bond between any two atoms affected by the extent of the overlap between the two orbitals? ይህ ጥያቄ እንግዲህ እንድናሰላስል ነው በቀጣይ በደንብ ዲቴል ስናየው ይህን ጥያቄ ለዚህ ጥያቄ መልስ ታገኛላችሁ ማለት ነው ነገር ግን እንደ መንደርደሪያ የሚያገለግል ነው ማለት ነው ስለዚህ ባጭሩ የሚለን ምንድነው ማለት ነው በሁለት አተሞች መካከል ያለው ቦንድ ስትሬንግዝ እንዴት ነው በአተሞቹ ኦርቢታሎች ኦቨርላፕ አፌክት የሚሆነው ነው የሚለን ሶ እስቲ ምን ታስባላችሁ በጣም ጥሩ ብዙ ነገር እንዳሰባችሁ ተስፋ አደርጋለሁ ስለዚህ ኦቨርላፒንጉ ወይም መደራረቡ አንዱ አተም ኦርቢታል ከሌላው አተም ኦርቢታል ጋር የሚያረጋው ኦቨርላፒንግ ኦር የሚያረጋው መደራረብ ፐርፌክት በሚሆንበት ጊዜ ቦንዱ ምን ይሆናል ስትሮንግ ይሆናል ሌስ ኦቨርላፒንግ በሚኖርበት ጊዜ ደግሞ ቦንዱ ምን ይሆናል ዊክ ይሆናል ማለት ነው when two atoms are brought closely together the repulsion of the atomic nuclei becomes more important than the electron nucleus attraction and the bond becomes unstable ሲጋ ምንድነው የሚለን ሁለት አተሞች እየቀረቡ ልክ ቅድም ሃይድሮጅን እንዳየነው እየቀረቡ እየተጠጉ በሚመጡበት ጊዜ ሪፐልሽን ፎርሱ በምንና በምን መካከል ያለው ሪፐልሽን ፎርስ አቶሚክ ኒውክሊዮቹ መካከል ያለው ሪፐልሽን ፎርስ ኢምፖርታንት ሞር እየሆነ ይሄዳል ከምን ይልቅ ከኤሌክትሮን ኒውክሊየስ አትራክሽን ፎርስ ይበልጥ ማለት ነው ስለዚህ ቦንዱ አንስቴብል የመሆን ቴንደንሲው ከፍተኛ ነው ማለት ነው በጣም ክሎዝሊ የምናቀራርባቸው ከሆነ የዚህኛው ሃይድሮጅን ኒውክላይ እና የዚህኛው ሃይድሮጅን ኒውክላይ ፖዚቲቭሊ ቻርጅ ናቸው ስለዚህ ከፍተኛ የሆነ መገፋፋት ይፈጥራሉ ማለት ነው ያ መገፋፋት ከኤሌክትሮን ኒውክሊየስ አትራክሽን ስለዚህ ይሄኛው ኒውክሊየስ እነዚህ ኤሌክትሮኖች ይሄኛው ኒውክሊየስ እነዚህ ሼር ያደርጉ ኤሌክትሮኖችን አትራክት አድርጎ ነው እንግዲህ ኮቫለንት ቦንድ የሚፈጠረው ስቴቢሊቲ የሚፈጠረው ስለዚህ ከዛ ከበለጠ ሪፐልሽን ፎርሱ በጣም ከተቀራረቡ ይህ ሞለኪውል የመፈጠር ቻንሱ ዜሮ ነው ማለት ነው አንስቴብል ይሆናል there is a condition of optimal orbital overlap that leads to maximum bond strength or bond energy at a particular internuclear distance we call that bond length ስለዚህ ሁሉ ጊዜ ሁለት አተሞች
በኮቫለንት ቦንድ በሚያያዙበት ጊዜ ኦቨርላፕ ይፈጥራሉ። ይህ ኦቨርላፕ በሚፈጠርበት ጊዜ ሊሚቴሽን አለው። ኦቨርላፑ እስከምን ድረስ ነው የሚለው ማለት ነው። ስለዚህ ከሆነ ርቀት አያልፍም፣ ምክንያቱም ኒውክለስ ሪፐልሽን ፎርስ ስላለ ማለት ነው። ያ ማክሲመም ዲስታንሱ ምን ይባላል? ቦንድ ሌንግዝ እንለዋለን። ማክሲመም ዲስታንሱ ሁለቱ ኦቨርላፖች ማክሲመም ሊደርሱበት የሚችለው ወይም ሊቀራረቡ የሚችሉበት የመጨረሻው ርቀት ቦንድ ሌንግዝ ይባላል። The bond strength depends on the attraction of the nuclei. The bond strength ነው እዚህ ጋር እያወራን ነው። ስለዚህ ቦንድ ስትሬንግዙ በማን ዲፔንድ ያደርጋል? በኒውክሊዮቹ አትራክሽን ፎር ሼድ ኤሌክትሮንስ ሼድ ለሚያደርጓቸው ኤሌክትሮኖች ያለው The extent of overlap depends on the shapes and directions of the orbitals. እዚህ ጋር እንግዲህ ሚለን ኦቨርላፕ የሚያደርጉበት መጠን በምን ዲፔንድ ያደርገ ነው ማለት ነው? በቅርጻቸውና ዳይሬክሽን ኦፍ the orbitals። ስለዚህ እያንዳንዱ ኦርቢታል የራሱ የሆነ ሼፕ አለው። እዚህ ጋር SPD ኦርቢታል መመልከት ትችላላችሁ ማለት ነው። ስለዚህ ኦቨርላፕ በሚያካሂዱበት ጊዜ ሼፓቸው ማተር ያደርጋል ወይም ሼፓቸው አፌክት ያደርጋል። ኦቨርላፕ ኤክስቴንታቸው በምን ያህል መጠን ሁለት ኦርቢታሎች ኦቨርላፕ እንደሚያደርጉ ማለት ነው። በተለይም ደግሞ ከኤስ ኦርቢታል ውጭ ያሉት እነ ፒ እንዲሁም ዲ ለምሳሌ እዚህ ጋር ፒ ጋር ብንመጣ ሁለት ፒ ኦርቢታሎች በምን መልክ ወይም ደግሞ እንዴት ኦቨርላፕ ሊፈጥሩ ይችላሉ? አንደኛ ሳይድ ቱ ሳይድ ሁለት ፒ ኦርቢታሎች ጎን ለጎን እንደዚህ ሳይድ ለሳይድ ኦቨርላፒንግ ሳይድ ዌይ ኦቨርላፕ ሊፈጥሩ ይችላሉ። ወይም ደግሞ ዳይሬክት ኦቨርላፕ ሄድ ኦን ኦቨርላፕ ሊፈጥሩ ይችላሉ ማለት ነው። ስለዚህ ዳይሬክሽን ኦፍ ኦቨርላፓቸው ኤክስቴንት ኦፍ ኦቨርላፑን አፌክት ያደርገዋል ማለት ነው። በቀጣይ ደግሞ በደንብ እንመለከታቸዋለን እነዚህ ነጥቦች። An s orbital is spherical but p and d orbitals have more electron density in one direction than in another. s ጋር ስንመጣ ስፌሪካል ነው ተባብለናል። ቅድም እንዳነሳ ነው ከዚህ በፊትም እንዳየ ነው s orbital has a spherical shape. ስፌሪካል ነው ማለት ብዙም ኢፌክት አይኖረውም። ኤሌክትሮን ዴንሲቲ ዩኒፎርምሊ ተሰራይቶ ነው የምናገኘው። ነገር ግን ፒ እና ዲ ኦርቢታሎች ጋር ስንመጣ ሞር ኤሌክትሮን ዴንሲቲ የሚገኘው ኢን ዋን ዳይሬክሽን ነው። እዚህ ጋር የሚያሳየው ሌስ ኤሌክትሮን ዴንሲቲ መኖሩን ነው እዚህ መካከል ላይ የሚያሳየው። ከዛ ውጪ ይሄ ደግሞ ሰፋ ያለው ፓርት ይሄኛው የሚያሳየው ሞር ኤሌክትሮን ዴንሲቲ እዚህ ኤሪያ ላይ መኖሩ። ስለዚህ ኤሌክትሮን ዩኒፎርምሊ ዲስትሪቢዩትድ አልሆነም። ኤሌክትሮን ዴንሲቲ ከፍተኛ የሆነበት አካባቢ አለ ማለት ነው። Thus, whenever possible, a bond involving p or d orbitals will be oriented in the direction that maximizes overlap. ስለዚህ በኤሌክትሮን ስርጭቱ ዩኒፎርም አለመሆን ምክንያት ፒ ወይም ደግሞ ዲ ኦርቢታሎች ኦቨርላፕ በሚያደርጉበት ጊዜ ኦሪየንት የሚያደርጉ ራሳቸውን አጀስት ዳይሬክሽናቸውን አጀስት የሚያደርጉበት ማክሲመም ኦቨርላፕ ሊፈጥር በሚችለው ፖዚሽን ነው ማለት ነው። In the hydrogen fluoride bond, for example, the 1s orbital of hydrogen overlaps the half-filled 2p orbital of fluorine along the long axis of that orbital. እንግዲህ ቅድም እንዳልነው ኦሪየንቴሽናቸውን አጀስት ያደርጋሉ ማክሲመም ኦቨርላፕ ሊፈጥር በሚችልበት መልኩ አሬንጅ ያደርጋሉ ተብለናል። ሃይብሪዳይዝ ኦቨርላፕ በሚያካሄድበት ጊዜ። ስለዚህ ለምሳሌ ሃይድሮጅን ፍሎራይድ ቦንድ ፎርሜሽንን ስንመለከት ሃይድሮጅን አውተር ሞስት ሼል ኤሌክትሮኗ 1s1 ነች። ፍሎሪን ጋር ስንመጣ ደግሞ 1s2 2s2 2p5 ስለዚህ አውተር ሞስት ሼሉ ጋር እዚህ ጋር 2p ጋር ስንመጣ እዚህ ጋር እንደምናየው አንድ ሶስት ከዛ ፔርድ እያረኩኝ ሄዳለሁ። ስለዚህ እቺ ትቀራለች ማለት ነው። ስለዚህ አንድ ፒ ኦርቢታል ትኖረናለች ማለት ነው። ስለዚህ ይቺ ፍሎሪን ፒ ኦርቢታል አላይን የምታደርገው ራሷን ማክሲመም ኦቨርላፕ ሊፈጥር በሚችልበት መልኩ ነው፣ በዚህ መልክ ማለት ነው። ስለዚህ አሎንግ ዘ አክሲስ አሎንግ ዘ ኢንተርኒውክሊየር አክሲስ በሁለቱ ኒውክሊየሶች ስትሬት ላይ ባለ ላይን ላይ ነው እንደዚህ አላይን የምታደርገው ማለት ነው። ከዛ በኋላ ኤስፒ ኦቨርላፒንግ ይከሰታል ማለት ነው። እዚህ ጋር እንደምንመለከተው ኤስ ኦርቢታል የሃይድሮጅን ኤስ ኦርቢታል እና የፍሎሪን ቫለንስ ሼል ኤሌክትሮን የምታርፍበት አንደኛዋ ኤሌክትሮን የምታርፍበት ፒዚ ልክ በዚህ መልክ ኦቨርላፕ ያደርጋሉ ማለት ነው። ስለዚህ ይሄ ጥሩ ኦሪየንቴሽን ወይ ደግሞ ማክሲመም ኦቨርላፕ ሊፈጥር የሚችል ኦሪየንቴሽን ነው ማለት ነው። በዚህ መልክ ኦቨርላፕ አድርገው
የጋራ ሪጅን ይፈጥራሉ ማለት ነው። እንግዲህ ስለዚህ ያየን ያለነው ቫለንስ ቦንድ ቲዮሪ ነው። ስለዚህ በቫለንስ ቦንድ ቲዮሪ እንዴት አቶሚክ ኦርቢታሎች ኦቨርላፕ እንደሚያደርጉ ነው ያየን ያለነው ማለት ነው። Any other direction would result in less overlap and thus a weaker bond. So ቅድም እንዳየነው እንግዲህ ተማሪዎች SP hybridization ያንን ኦሪንቴሽን ዳይሬክሽን ይመርጣል ማለት ነው። ያም ለጥሩ ኦቨርላፒንግ ወይም ደግሞ ኦቨርላፑ ጥሩ እንዲሆን ፉሊ እንዲሆን ያደርጋል። ስለዚህ ቦንድ ፎርሜሽኑም ጥሩ ይሆናል ማለት ነው። ከዛ ውጪ ያለ በሌላ ዳይሬክሽን ያሉ ፒ ኦርቢታሎች ጋር የሚከሰተው ኦቨርላፕ ግን በጣም ዊከር ቦንድ ነው ኮዝ የሚያደርገው ማለት ነው። ሊድ ቱ ኤ ዊከር ቦንድ ደካማ የሆነ ቦንድ ነው የሚፈጥረው። ስለዚህ ብዙም አቶሚክ ኦርቢታሎች አይመርጡትም ማለት ነው። አቶሚክ ኦርቢታሎች ራሳቸውን አሬንጅ የሚያደርጉት ማክሲመም ኦቨርላፕ ሊፈጥር በሚችለው ፖዚሽን ነው። ልክ እንደዚህ ማለት ነው። Note that a single bond consists of two electrons of opposite spin. Hence, the two atomic orbitals that give rise to a single bond can have no more than two electrons in total. So, እዚህ ጋር እንደምንመለከተው እንግዲህ ኦቨርላፕ አድርገው የፈጠሩት ይህ ሪጅን ሁለት ኤሌክትሮን ነው ማክሲመም ሊይዝ የሚችለው። እነዚህ ሪጅን ውስጥ ያሉት ሼድ ያደረጉት ኤሌክትሮኖችም እዚህ ጋር እንደምንመለከተው ኢን ኦፖዚት ስፒን ነው። ምክንያቱም እንዳትረሱ ፓውሊ ኤክስክሉዥን ፕሪንሲፕልን። ስለዚህ አኮርዲንግ ቱ ፓውሎ ኤክስክሉዥን ፕሪንሲፕል ኖ ቱ ኤሌክትሮንስ ሃቭ all the four quantum numbers the same. Because of that ስፒናቸውን በዚህ መልክ እንገለብጠዋለን። ይህ ማለት አንዱ ክሎክዋይዝ አንዱ ደግሞ ካውንተር ክሎክዋይዝ ነው ማለት ነው። ስለዚህ ኬሚካል ቦንድ በሚፈጠርበት ጊዜ አቶሚክ ኦርቢታሎች ኦቨርላፕ አድርገው የሚፈጥሩት ሪጅን ላይ የሚኖረው ማክሲመም ነምበር ኦፍ ኤሌክትሮን ስንት ነው ማለት ነው? 2 ነው ማለት ነው ሲንግል ቦንድ በሚፈጥሩበት ጊዜ። Similarly, in the fluorine bond of F2, the two 2p orbitals interact end to end. That is along the orbital axis to attain maximum overlap. በጣም ጥሩ ተማሪዎች እያየን ያለነው ኦቨርላፒንግ ኦፍ አቶሚክ ኦርቢታሎችን ነው። ቫለንስ ቦንድ ቲዮሪ ነው። እንዴት ነው ኬሚካል ቦንድ ወይም ደግሞ ኮቫለንት ቦንድ የሚፈጠረው የሚለውን በኦቨርላፒንግ ኦፍ አቶሚክ ኦርቢታል ያስረዳበትን መንገድ ነው የተመለከትን ያለነው። ስለዚህ ሌላ ምሳሌ ጋር ስንመጣ ፍሎሪን ጋር ስንመጣ ቅድም እንዳየነው የፍሎሪን አውተር ሞስት ሼል ላይ አንድ ኤሌክትሮኗ የምታርፈው ወይም ደግሞ ሲንግል ኤሌክትሮን ያለችው 2p ላይ ነው። ስለዚህ ሁለት ፍሎሪኖች ኬሚካሊ ኮምባይን በሚያደርጉበት ጊዜ በዚህ መልክ ኦሪንቴሽናቸውን ወይም ዳይሬክሽናቸውን አሬንጅ ያደርጉና ስለዚህ ይህ ፖዚሽን ለማክሲመም ኦቨርላፕ የሚመች ፖዚሽን ስለሆነ በዚህ መልክ ኦቨርላፕ አድርገው እዚህ ጋር እንደምንመለከተው ፒፒ ኦቨርላፒንግ ይፈጥራሉ ማለት ነው። ስለዚህ ይሄ የጋራ ሪጅናቸው ነው። ሼር ያደርጓቸው ኤሌክትሮኖች በዚህ ኦቨርላፒንግ ሪጅን ውስጥ ይገኛሉ ማለት ነው። ስለዚህ ሌላ ፖሲብል ፖዚሽኖች አሉ ወይም ዳይሬክሽኖች አሉ። ነገር ግን ሁልጊዜ ኦሪየንት የሚያደርጉት ራሳቸውን ለማክሲመም ኦቨርላፕ በሚመች መልኩ ስለሆነ በዚህ መልክ ስሩ ኢንተርኒውክሊየር አክሲስ አሎንግ ዘ ኢንተርኒውክሊየር አክሲስ ኦቨርላፒንግ ይፈጥራሉ ማለት ነው። When two atomic orbitals overlap to build up electron density along the two axes between the two nuclei, the resulting localized bond is called a sigma bond. በጣም ጥሩ። አሁን ሲግማ ቦንድ ምን ማለት እንደሆነ ልንመለከት ነው ማለት ነው። ስለዚህ ሁለት አቶሚክ ኦርቢታሎች ኦቨርላፕ አድርገው ልክ እንደዚህ ኤሌክትሮን ዴንሲቲ በሚፈጥሩበት ጊዜ አሎንግ ዘ አክሲስ ማለት ነው በሁለቱ ኒውክሊዮች መካከል ስለሆነ ነው አሎንግ ዘ አክሲስ የምንለው። አሎንግ ዘ አክሲስ ዛት ኮኔክት ዘ ቱ ኒውክሊይ ሁለቱ ኒውክሊዮች ሊያገናኝ በሚችለው አክሲስ አሎንግ ዛት አክሲስ ኦቨርላፕ አድርገው የሚፈጥሩት ሼድ ኤሌክትሮንስ እዚህ ጋር ሎካላይዝድ ሆነው ነው የምናገኛቸው ማለት ነው። ስለዚህ በዚህ ኤሪያ ላይ በሁለቱ ኒውክሊዮች መካከል ላይ ባለው ዚስ ኦቨርላፒንግ ሪጅን ላይ ነው እነዚህ ኤሌክትሮኖች ሞር ጊዜያቸውን የሚያሳልፉ። ስለዚህ ሎካላይዝድ ሆነዋል እንላለን ወይም ደግሞ እንደ ልብ ወደዚህ ከዚህ ውጪ አይሽከረከሩም። ስለዚህ ዲሎካላይዝድ ሳይሆኑ ሎካላይዝድ ኤሌክትሮንስ ናቸው ማለት ነው። ስለዚህ እነዚህ ኤሌክትሮኖች የሚፈጥሩት በዚህ አይነት መልክ የሚፈጠር ቦንድ ሲግማ ቦንድ ይባላል። ሲግማ ቦንድ እዚህ ጋር እንደምንመለከተው ሉክ ባይ ዳይሬክት ኦቨርላፒንግ የሚፈጠር የቦንድ አይነት ምን ይባላል? ሲግማ ቦንድ። እዚህ ጋር ኤስፒ ኦቨርላፒንግ ነው የምንመለከተው። ኤስ እና ፒ ኦርቢታሎች ኦቨርላፕ አድርገው የፈጠሩትን ሪጅን ነው የምንመለከተው። እዚህ ጋርም ደግሞ በፍሎሪን ሞለኪውል ጊዜ ፒፒ ኦቨርላፒንግ ነው የምንመለከተው። በሁለቱም ጊዜ የተፈጠረው ይህ ሲንግል ቦንድ ዊ ኮል ኢት ሲግማ ቦንድ። ምልክቱም በዚህ አይነት ነው።
Such an overlap is sometimes referred to as a head-on, end-to-end, end-on, or linear overlap. In figure 2.9, 2.10, and 2.11, head-to-head overlap resulted in sigma bonds. በጣም ጥሩ ባጭሩ ሰመራይዝ እናደርገው head-to-head overlap ምን ያስገኛል? ሲግማ ቦንድ እንዲፈጠር ያደርጋል። ሁለት አይነት ቦንዶች አሉ፣ ሲግማ ቦንድ እና ፓይ ቦንድ። ስለዚህ ሲግማ ቦንድ የሚፈጠረው ሁለት ኦርቢታሎች በዚህ መልክ end to end or in a linear way along the internuclear axis overlap ሲያረጉ ወይም ሲገናኙ ነው። ስለዚህ እዚህ ጋር እንደምንመለከተው ሉክ በኋላ ፓይ ቦንድ ፎርሜሽንን ስናይ የሲግማ ቦንድ እና የፓይ ቦንድ ልዩነት በደንብ ሲገባችሁ ሲግማ ቦንድም የበለጠ ተረዱታላችሁ። ስለዚህ እዚህ ጋር እንደምንመለከተው ሄድ ኦን ኢንድ ቱ ኢንድ ኦን a linear overlap እያልን እዚህ ጋር የጠቀስናቸው በኋላ ላይ ደግሞ ሳይድ ዌይ ፖሲብል የሆነ ኦቨርላፒንግም ስላለ ነው ማለት ነው። ስለዚህ ዳይሬክትሊ በዚህ መልክ ሲገናኙ ኦቨርላፒንግ ሲፈጥሩ የሚፈጠረው ቦንድ ምን ይባላል? ሲግማ ቦንድ ይባላል። በጣም ጥሩ አሁን ኤክሰርሳይዝ 2.11 እንሰራለን። question number 1 sketch the sigma bonds in chlorine molecule and hydrogen chloride molecules. so ቅድም ልክ ፍሎሪንን ሞለኪውል እና የሃይድሮጅን ፍሎራይድን በሰራነው መልክ ወይም በሰራነው አይነት የክሎሪን እና የሃይድሮጅን ክሎራይድ ሞለኪውልን ሲግማ ቦንድ ፎርሜሽን ስኬች እንድታረጉና ኦቨርላፒንጉን እንድታሳዩ ነው እዚህ ጋር የሚጠይቀው ማለት ነው። ስለዚህ ተማሪዎች ቪዲዮውን ፖዝ አርጉና መጀመሪያ በራሳችሁ ስሩ፣ ከዛ በኋላ መልሱን ክሮስ ቼክ ታደርጋላችሁ ማለት ነው። ጥሩ እንግዲህ ክሎሪን ጋር እንመጣለን። ክሎሪን ሞለኪውል ጋር ስንመጣ ሁለት ክሎሪን አተሞች ቦንድ ፈጥረው ነው እንግዲህ ይሄ ክሎሪን ሞለኪውል የሚፈጠረው በኮቫለንት ቦንድ ተያይዘው ማለት ነው። ስለዚህ መጀመሪያ ኤሌክትሮን ኮንፊገሬሽኑን ስንሰራ የክሎሪን ኤሌክትሮን ቁጥሩ ወይም ደግሞ አቶሚክ ነምበሩ የክሎሪን 17 ነው። እነዚህን 17 ኤሌክትሮኖች ኮንፊገሬት ስናደርጋቸው 1s2 2s2 2p6 3s2 እና 3p5 ይሆናል ማለት ነው። ስለዚህ p6 መያዝ ሲችል እዚህ ጋር 5 ነው ያዘው። ስለዚህ 3p ኦርቢታል ነው ማለት ነው ኦቨርላፒንጉን የሚያካሂደው። ስለዚህ የአንዱ ክሎሪን 3p ከሌላኛው ክሎሪን 3p ጋር ኦቨርላፕ ያደርጋል ማለት ነው። ስለዚህ የp ሼፕ ይሄን ይመስላል። ወንደርፉል። ስለዚህ እዚህ ጋር አንድ ኤሌክትሮኖች ምትኖረው ምክንያቱም 5 ኤሌክትሮኖች አሉ ፒ ሰብሽን ላይ ሌሎቹ ፔር ናቸው። ፒ 3 አይነት ፒ ነው ያለው px py እና pz። ስለዚህ ሁለቱ የፒ ኦርቢታሎች ኦሬዲ ኮምፕሊትሊ ፊልድ ናቸው፣ 4 ኤሌክትሮን ይዛሉ። አንደኛዋ ብቻ አንፔርድ ትሆናለች ማለት ነው። እዚህ ጋርም ስንመጣ አንደኛዋ አምፔር ትሆናለች። ሁለቱ መካከል ነው እንግዲህ ኦቨርላፒንጉ የሚካሄደው። ሁለቱ ኦቨርላፕ አድርገው እንደዚህ አይነት እንትን ይፈጥራሉ ማለት ነው። ስለዚህ እዚህ ጋር እንደምንመለከተው ይህ ኦቨርላፒንግ ኦርቢታል ነው። ስለዚህ ኦቨርላፒንጉ ምንድነው ማለት ነው? ፒፒ ኦቨርላፒንግ ነው። ሁለቱን ኤሌክትሮኖች ስፒናቸውን አቀያይረን በዚህ መልክ እናስቀምጣለን ማለት ነው በፓውሎ ኤክስክሉዥን ፕሪንሲፕል መሰረት። HCl ጋር ስንመጣ የሃይድሮጅን 1s እና የክሎሪን ደግሞ 3p ናቸው ለኦቨርላፒንጉ እንትን የሚሉት ማለት ነው። ስለዚህ የ1s ጋር ስመጣ ስፌሪካል ነው ተባብለናል። ስለዚህ ሼፑ ይሄን ይመስላል ማለት ነው። ኤሌክትሮን በዚህ መልክ አስቀምጣለሁ። ይሄ የሚያሳየው 1s1 ነው ፕላስ የክሎሪን 3p ነው ለኦቨርላፒንጉ እንትን የሚለው ማለት ነው። ስለዚህ እዚች ጋር ኤሌክትሮኗ በዚህ መልክ ትቀመጣለች ማለት ነው። ሁለቱ ኦቨርላፕ አርገው ይህንን የመሰለ ኦቨርላፒንግ ይፈጥራሉ ማለት ነው። ስለዚህ እቺ ኤሪያ የምታሳየው ምን ነው? ኦቨርላፒንግ ሪጅንን ሁለቱ አተሞች ኦቨርላፕ አድርገው የጋራ ሪጅን ይፈጥራሉ። እዛ የጋራ ሪጅን ላይ ነው እንግዲህ እነዚህ ሼድ ያደርጉት ሲንግል ቦንድ ሪፕሬዘንት የሚያደርጉት ኤሌክትሮኖች የሚቀመጡት በዚህ መልክ ማለት ነው። ይሄ ምንን ያሳየናል? sp ኦቨርላፒንግ የሃይድሮጅን s እና የክሎሪን p ኦርቢታሎች ኦቨርላፕ እንዳደረጉ ማለት ነው። Identify the overlapping orbital that form the single bond in bromine monochloride molecule. እዚህ ጋር ደግሞ የሚጠይቀን ኦቨርላፒንግ ኦርቢታሎቹን አይደንቲፋይ እንድናደርግ ነው። በየትኛው ሞለኪውል? በብሮሚን ሞኖክሎራይድ ሞለኪውል ውስጥ ሲንግል ቦንድ የፈጠሩትን ኦቨርላፒንግ ኦርቢታሎች የትኞቹ እንደሆነ አይደንቲፋይ አድርጉ ነው የሚለን። ስለዚህ ያንን ለመመለስ ግዴታ ኤሌክትሮን ኮንፊገሬሽን፣ ቫለንስ ኤሌክትሮን ዲስትሪቢዩሽን ማየት ይኖርብናል። ብሮሚን ጋር ስንመጣ outer most electron configuration ሰርታችሁ እዩት 4s2 እና 4p
5 ነው ማለት ነው። ክሎሪን ጋር ስንመጣ ደግሞ 3s2 3p5 ምክንያቱም ሁለቱም ኖብል ሃሎጀንስ ናቸው። ለሃሎጀንስ ኤሌክትሮን ኮንፊግሬሽናቸው ns2 እና np5 ነው። ስለዚህ ይሄን ትሬንድ ነው የሚከተሉት። ስለዚህ ብሮሚን 4s2 4p5 እንዲሁም ደግሞ ክሎሪን 3s2 3p5 ሶ ዘ ኢንኮምፕሊት ኦርቢት ያለው 4p ጋር ነው እዚህ ጋር ማለት ነው። እዚህ ጋር ደግሞ 3p ነው። ስለዚህ ኦቨርላፒንግ አድርገው ሲንግል ቦንድ የሚፈጥሩት የብሮሚን 4p እና የክሎሪን 3p ናቸው ማለት ነው። ስለዚህ ኦቨርላፒንጉ የሚካሄደው በ4p እና በ3p መካከል ነው ማለት ነው። So far we have considered only sigma bonds in which the highest electron density lies along the bond axis, an imaginary line joining the nuclei in between the bonded nuclei. እንግዲህ እስካሁን ያየነው ሲግማ ቦንድ ነው። ሲግማ ቦንድ የሚፈጠረው highest electron density አክሲስ ላይ በቦንድ አክሲሱ ላይ ሲያርፍ ነው ማለት ነው። ስለዚህ መጀመሪያ እስቲ እዚህ ጋር አንድ ነገር ላሳያችሁ። ቦንድ አክሲስ የምንለው የትኛው ነው? ቦንድ አክሲስ የምንለው ጀስት በሐሳባችሁ ሳሉት የሁለቱን ፍሎሪን አተሞች ኒውክሊዮች የሚያገናኝ እንደዚህ አይነት ኢማጂነሪ ላይን እንዳለ ማለት ነው። ስለዚህ በዚህ ላይን ላይ በሚካሄደው ኦቨርላፒንግ ሄድ ቱ ሄድ ኦር ዳይሬክት ኦቨርላፕ በሚካሄደው ኦቨርላፕ ከፍተኛው የኤሌክትሮን ዴንሲቲ የሚያርፈው እዚህ ጋር እንደምናየው ኤሌክትሮኖቹ እዚህ ወይም along the axis ቦንድ አክሲስ ላይ ነው ያረፉት። በሱ የሚፈጠረው የቦንድ አይነት ምን ይባላል? ሲግማ ቦንድ ይባላል። ልብ ብላችሁ ያዙ። ሲግማ ቦንድ እንለዋለን። The shape of p atomic orbitals allows them to overlap not only in a head-to-head fashion. እንግዲህ ኤስ ጋር ስንመጣ ኦፍ ኮርስ አንድ ፕሮባቢሊቲ ነው ያለው ኦቨርላፒንግ ጊዜ ማለት ነው። ፒ ጋር ግን ስንመጣ ቅርጹ ደምፔል ነው አይደል? ጀስት እንደዚህ አይነት ሼፕ ነው ያለው። ስለዚህ ኦቨርላፒንጉ አንድ አይነት ብቻ አይደለም፣ ሄድ ቱ ሄድ ብቻ አይደለም ማለት ነው። ሳይድ ቱ ሳይድ ወይም በተለየ መልኩም ኦቨርላፒንግ ሊፈጥር ይችላል። ሄድ ቱ ሄድ ብቻ አይደለም። ሄድ ቱ ሄድ ቢኖር ወይም ሄድ ቱ ሄድ ኦቨርላፑ የሚፈጥረው ሲግማ ቦንድን ነው። ነገር ግን ከሄድ ቱ ሄድ ኦቨርላፒንግ በተጨማሪ ፒ ኦርቢታሎች የሚያካሂዱት ኦቨርላፒንግ አለ። If they are oriented in a parallel position, they can overlap sideways or laterally as shown in figure 2.12. ስለዚህ ተማሪዎች ልብ በሉ። አሁን እያየን ያለነው ምንድነው? ኦቨርላፒንግ ኦፍ አቶሚክ ኦርቢታሎችን ነው። ሄድ ቱ ሄድ ኦቨርላፕ ካረጉ የሚፈጥሩት ቦንድ ሁልጊዜም ሲግማ ቦንድ ይባላል። ነገር ግን አንዳንዴ እንደዚህ ኦርቢታሎች እዚህ ጋር እንደምንመለከተው ሳይድ ዌይ ኦቨርላፕ ሊያደርጉ ይችላሉ። ሳይድ ዌይ ወይም ደግሞ ላተራሊ። ስለዚህ ፒ ኦርቢታሎች ሄድ ቱ ሄድ ብቻ ሳይሆን ልክ እንደዚህ ኦቨርላፕ አድርገው እንደዚህ አይነት ኦቨርላፒንግ ሊፈጥሩ ይችላሉ ማለት ነው። ስለዚህ እዚህ ጋር የሚያሳየን ፎርሜሽን ኦፍ ኤ ፓይ ቦንድ ባይ ዘ ኦቨርላፕ ኦፍ ቱ half filled p orbitals that are perpendicular to the internuclear axis። በጣም ጥሩ። ቅድም ያየነው along the internuclear axis head to head bonding እንትን ኦቨርላፕ ሲያረጉ ነው። በዚያ ጊዜ የሚፈጥሩት የቦንዲንግ አይነት ምን ይባላል? ሲግማ ቦንድ። ነገር ግን ፒ ኦርቢታሎች ሼፓቸው በዚህ መልክም ኦቨርላፕ እንዲያረጉ ሊያረጋቸው ይችላል። በእንደዚህ ወይም ሳይድ ዌይ ወይም ላተራሊ ኦቨርላፕ አድርገው የሚፈጠረው ቦንድ ምን ይባላል? ፓይ ቦንድ ይባላል። ይሄን በደንብ ልብ በሉ። ፓይ ቦንድ። ስለዚህ ፓይ ቦንድ እዚህ ጋር ስናይ ፓይ ቦንድ በምን ይፈጠረው? በኦቨርላፕ ኦፍ ቱ ሃፍ ፊልድ ማለት አንድ ኦርቢታል መያዝ የሚችለው ምንድነው? አንድ ኤሌክትሮን ነው። እዛ ጋም ሲግማ ቦንድም ጋር ስንሄድ አንድ ኤሌክትሮን ወይም ሃፍ ፊልድ ያለው ኦርቢታል ነው ሁልጊዜ ኦቨርላፕ የሚያካሄደው። ስለዚህ እዚህ ጋም ሃፍ ፊልድ የሆኑ ሁለት ፒ ኦርቢታሎች ከኢንተርኒኩላር አክሲሱ ፐርፐንዲኩላር በሆነ ፖዚሽን ኦቨርላፕ ሲያደርጉ የሚፈጠረው የቦንዲንግ አይነት ፓይ ቦንድ ይባላል። አይ ቲንክ በደንብ አንደርስታንድ አድርጋችኋል። ስለዚህ ፒ ኦርቢታል ከአንድ በላይ ወይም በተለየ መልኩ ኦቨርላፒንግ አድርጎ ሌላ አይነት ቦንድ ይፈጠራል፣ ፓይ ቦንድ የምንለው። ስለዚህ በኋላ ፓይ ቦንድ ከምን ጋር እናገናኘዋለን? ከመልቲፕል ቦንድስ ወይም ከደብልና ትሪፕል ቦንድ ጋር እናገናኘዋለን፣ እናየዋለን። A bond formed in this way is called pi bond. So እዚህ ጋር እንደምንመለከተው half filled p orbital እዚህ ጋርም ሌላ half filled p orbital አለ። እነዚህ ሁለቱ በሚያደርጉት ሳይድ ዌይ ኦቨርላፕ እዚህ ጋር እንደምናየው እያያችሁ ነው አይደለ?
የጎንዮሽ ነው እዚህ ጋር ኦቨርላፒንግ የተካሄደው እንጂ ጭንቅላት ለጭንቅላት ወይም ሄድ ቱ ሄድ አይደለም። ሶ በእንደዚህ አይነት መልክ ጎን ለጎን በሚያደርጉት መዋሃድ ወይም ደግሞ በሚያደርጉት ኦቨርላፒንግ የሚፈጠረውን ቦንድ ምን እንለዋለን? ፓይ ቦንድ እንለዋለን። ፓይ ቦንድ ዊከር ዛን ሲግማ ቦንድ ነው። በደንብ ዩት ፓይ ቦንድ ይባላል። So formation of a pi bond by the overlap of two half-filled p orbitals that are perpendicular to the internuclear axis ነው ይሄንን የሚያሳየን ቅድም ኦልሬዲ ተነጋግረናል ማለት ነው። ስለዚህ አንደኛ ማወቅ ያለባችሁ ፓይ ቦንድ የሚፈጠረው በሁለት ፒ ኦርቢታሎች half-filled በሆኑ ፒ ኦርቢታሎች ሳይድ ዌይ በሚያደርጉት ኦቨርላፒንግ መሆኑን በደንብ ያዙ። Note that the directional nature of p orbital allows to overlap in two ways, end to end or sideway. ስለዚህ እዚህ ጋር ልብ ልትሉ የሚገባው ሳይድዌይ ኦቨርላፒንግ እንዲሁም ደግሞ ኢንድ ቱ ኢንድም እንደሚቻል ነው። ይህም እንዲሆን ምክንያት ወይም ደግሞ እንዲሆን የሆነው በፒ ኦርቢታል ኔቸር ምክንያት ነው ማለት ነው። ስለዚህ ፒ ቅርጹ ይህን ስለሚመስል ኢንድ ቱ ኢንድ ወይም ሄድ ቱ ሄድ በዚህ መልኩ ቦንድ ፈጥሮ ሲግማ ቦንድ ሊፈጥር ይችላል ማለት ኦቨርላፒንግ አካሂዶ ሲግማ ቦንድ ሊፈጥር ይችላል። ወይም ደግሞ ቅርጹ ሳይድ ወይም ኦቨርላፕ በዚህ መልኩ እንዲያደርግ ስለሚያስችለው እንደዚህ በእንደዚህ አይነት መልክም ኦቨርላፒንግ አርጎ ፓይ ቦንድ ሊፈጥር ይችላል ማለት ነው። These two modes give rise to the two types of covalent bond, sigma bond and pi bond respectively. ስለዚህ እነዚህ አሁን ያየናቸው way of overlappingዎች ሁለት አይነት ቦንድ እንዲፈጠር ያደርጋሉ ማለት ነው። ሲግማ እና ፓይ ቦንድ ማለት ነው። ስለዚህ ሄድ ቱ ሄድ ወይም ደግሞ እንደዚህ ቀጥታ along the internuclear axis በኦቨርላፒንጉ በሚካሄድበት ጊዜ የሚፈጠረው ቦንድ ሲግማ ቦንድ ይባላል። ሳይድ ዌይ ደግሞ የጎንዮሽ በዚህ መልክ ደግሞ በሚካሄደው ኦቨርላፒንግ የሚፈጠረው ቦንድ ደግሞ ፓይ ቦንድ ይባላል። እዚህ ጋርም ሌላ very important point እናገኛለን። However, SS and SP will always overlap along the nuclear axis, resulting only in sigma bonds. By the way, overlap ማለት ነበር ያልኳችሁ መደራረብ ማለት ነው። እንዳትረሱ መደራረብ አንዱ በአንዱ ላይ ሲደራረብ ማለት ነው። ስለዚህ እዚህ ጋር ስንመለከት ኤስኤስ እና ኤስፒ ሁል ጊዜ ኦቨርላፒንግ በሚያካሂዱበት ጊዜ ኦቨርላፒንጉ የሚካሄደው አሎንግ ዘ ኒውክሊየር አክሲስ መሆኑን አስረግጣችሁ ወቁ። ምክንያቱም አሎንግ ዘ ኒውክሊየር አክሲስ ያለበት ምክንያት ኤስ ሼፑ ስፌሪካል ስለሆነ ኤስ ሼፑ ስፌሪካል ስለሆነ ከዚህ ውጪ ወይም አሎንግ ኒውክሊየር አክሲስ ላይ ኦቨርላፒንግ ከመፍጠር ውጪ ሌላ ፕሮባቢሊቲ የለውም። ስለዚህ ኤስ ኢንቮልቭ ካረገ ልክ የሃይድሮጅን ቅድም ሃይድሮጅን ፍሎራይድ ሃይድሮጅን ክሎራይድ ላይ እንደተመለከት ነው ማለት ነው። ኤስ ኦርቢታል ከኤስ ጋር ሊሆን ይችላል በሃይድሮጅን ሞለኪል ጊዜ ወይም ደግሞ ከፒ ጋር ሊሆን ይችላል። ኦቨርላፒንግ በሚያደርግበት ጊዜ ኦቨርላፒንጉ ሁል ጊዜ የሚካሄደው አሎንግ ዘ አክሲስ ነው፣ አሎንግ ዘ ኒውክሊየር አክሲስ ማለት ነው። በዚህ ምክንያት ሁል ጊዜ የሚፈጠረው ቦንድ ምንድን ነው ማለት ነው? ሲግማ ቦንድ ነው። ይሄን በደንብ አድርጋችሁ ያዙ። የሚፈጠረው ቦንድ ሲግማ ቦንድ ነው። ማናማ ኤስ እና ኤስ ወይም ደግሞ ኤስ እና ፒ ኦቨርላፒንግ በሚያካሄዱበት ጊዜ ምክንያቱም ከዚህ ውጪ ኦፕሽን ስለሌለው ሳይድ ዌይ ኦቨርላፕ ኦፕሽን ስለሌለው ኤስ በኤስ ቅርጽ ምክንያት ሁል ጊዜ የሚፈጠረው ሲግማ ቦንድ ነው። pi bonds are present in molecules containing multiple bonds. ይሄም ሌላ very important point ነው። ፓይ ቦንዶች ሁል ጊዜ የሚገኙት አንድ ሞለኪውል ምን ከያዘ ነው? መልቲፕል ቦንድ። መልቲፕል ቦንድ ማለት አይዘር ደብል ኦር ትሪፕል ቦንድ ማለት ነው። ስለዚህ ደብል ወይም ደግሞ ትሪፕል ቦንድ አለው ማለት አንደኛው ቦንድ ሁል ጊዜ ሲግማ ነው። ሌላኛው የደብል ቦንዱ ሌላኛው ቦንድ ግን ፓይ ቦንድ ነው ማለት ነው። Can you give examples of compounds containing multiple bonds? Example መስጠት ትችላላችሁ ወይ? መልቲፕል ቦንድ የያዙ ኮምፓውንዶችን ነው የሚለን። አዎ በደንብ እንደምትችሉ እርግጠኛ ነኝ። ለምሳሌ ኦክሲጅን ሞለኪውል፣ ምክንያቱም ሉዊስ ስትራክቸር መስራት ስለቻላችሁ የብዙዎቹን ሞለኪውሎች ስትራክቸር ስንሰራ ስለነበረ እዚህ ጋር ኦክሲጅን ጋር ስንመጣ ለምሳሌ ደብል ቦንድ አለ። ሉዊስ ስትራክቸሩ ይህን ይመስላል። ሌላ እስቲ ንገሩኝ። ሌላ በጣም ጥሩ ናይትሮጅን እንዳላችሁ ተስፋ አደርጋለሁ። ናይትሮጅንም በትሪፕል ቦንዱ እናውቀዋለን። ሰው ሁለት ናይትሮጅኖች በመካከላቸው ትሪፕል ቦንድ ፈጥረው በዚህ መልክ እናገኛቸዋለን። ከዚህ ውጪ ኢቲን የሚባል
ሃይድሮካርበን አለ የአልኪን አይነት ነው። ሶ እሱም ጋር ስንመጣ በዚህ መልክ ቦንድ ፈጥሮ እናገኛለን ማለት ነው። ስለዚህ እነዚህ ከብዙ በጥቂቶቹ ናቸው ማለት ነው። ካርቦን ዳይኦክሳይድን ግን ረሳ ነው አይደለ? አዎ ካርቦን ዳይኦክሳይድ ጋርም ስንመጣ እዚህ ጋር ካርበን አለ፣ በዚህ በኩል ደብል ቦንድ አለ፣ በዚህ በኩልም ደብል ቦንድ አለ። ስለዚህ መልቲፕል ቦንድ አለው ማለት ነው። ስለዚህ እነዚህ ከብዙ ጥቂቶቹ መልቲፕል ቦንድ ያላቸው ኮምፓውንዶች ናቸው ማለት ነው። እንግዲህ can you give examples of compounds with multiple bonds ያለበት ምክንያት አለ። ዝም ብሎ አይደለም የጠየቃችሁ። ምክንያቱም መልቲፕል ቦንድ አለ ማለት አንደኛው ቦንድ ሁል ጊዜ ምንድነው ሲግማ ቦንድ ነው፣ ሌላኛው ደግሞ ፓይ ቦንድ ነው ማለት ነው። ናይትሮጅን ጋር ስንመጣ ትሪፕል ቦንድ ነው ያለው። ስለዚህ አንዱ ሲግማ ቦንድ ነው፣ ሁለቱ ደግሞ ፓይ ቦንዶች ናቸው ማለት ነው። ስለዚህ በእያንዳንዱ መልቲፕል ቦንድ ውስጥ አንደኛው ቦንድ ሁል ጊዜ ሲግማ ቦንድ ነው፣ ሌላኛው ደግሞ ወይም ሌላኞቹ ደግሞ ምንድናቸው ፓይ ቦንዶች ናቸው ማለት ነው። All of the electron density in a pi bond is found in lobes above and below the line connecting the atomic centers, one above and one below the sigma bond axis. ጥሩ ተማሪዎች እቺን ሐሳብ በቀላሉ በዚህ ዲያግራም እስቲ ለማየት እንሞክር። እነዚህ ሁለቱ ኦቨርላፒንግ በሚያካሂዱበት ጊዜ ሁለት አይነት ኦቨርላፒንግ ይካሄዳል። አንደኛው along the axis along the internuclear axis ላይ የሚካሄደውና ሲግማ ቦንድ እንዲፈጠር የሚያደርገው ነው። ሌላኛው ደግሞ ሳይድ ዌይ ኦቨርላፕ አርጎ ፓይ ቦንድ የሚፈጠርበት ሂደት ነው ማለት ነው። በዚህ ጊዜ ሲግማ ቦንድ ሲፈጠር ኦቨርላፒንግ ኦርቢታሎቹ እዚህ ጋር የጋራ ሪጅን ይኖራቸዋል። ስለዚህ ሼድ ያደረጓቸው ሁለቱ ኤሌክትሮኖች እዚህ ውስጥ ይሽከረከራሉ፣ ኢንጆይ ያደርጋሉ ማለት ነው። ነገር ግን ፓይ ቦንድ በሚፈጠርበት ጊዜ ሁለት ሎቦች ይኖሩታል። አንደኛው ይሄ እንደ ኢንተርኒውክሊየር አክሲስ ወሰዱ ወይም ደግሞ ሁለቱን ኒውክሊዮች የሚያገናኝ አክሲስ ማለት ነው። አንደኛው የኦቨርላፒንግ ሎብ አባቭ ዘ አክሲስ፣ ሌላኛው ደግሞ ቢሎ ዘ አክሲስ ይገኛል። ስለዚህ ኤሌክትሮንስ እዚህ ጋር ሼድ ያደረጓቸው ሁለት ኤሌክትሮኖች የሚገኙት የቱ ጋር ነው የቱ ጋር ነው ማለት ነው? አባቭና ቢሎ ማለት ነው። አንደኛው ኤሌክትሮን ሁልጊዜም ሁለት ኤሌክትሮን ነው የሚኖረን አይደለ? ቦንድ ፎርሜሽን ላይ ፓይ ቦንድም ሆነ ሲግማም ቦንድ ሆነ ቦንድ ተፈጠረ ማለት አንዳንድ ኤሌክትሮን ሼር አድርገዋል ማለት ነው። ስለዚህ አንደኛው ኤሌክትሮን እዚህኛው ፓርት ላይ አንደኛው ደግሞ እዚህኛው ጋር ይገኛሉ ማለት ነው። ስለዚህ ይሄንን በደንብ ልብ ብላችሁ እዩ ማለት ነው። ፓይ ቦንድ በሚፈጠርበት ጊዜ የፓይ ቦንድ ፎርም ያደረጉት ሁለቱ ኤሌክትሮኖች above the sigma እና below the sigma bond ወይም ደግሞ above the line of axis the bond axis የምንለው above እና below ይገኛሉ ማለት ነው። One pi bond holds two electrons that occupy both regions of the bond. ቅድም ያልኳችሁ ነው እዚህ ጋር የሚለው። ስለዚህ አንድ ፓይ ቦንድ ሁለት ኤሌክትሮኖችን ይዞ ይገኛል። አንደኛው በላይኛው ፓርት ላይ ሌላኛው በታችኛው ላይ። እዚህ ጋር እስቲ ልድገምላችሁ። ፓይ ቦንድ በሚፈጠርበት ጊዜ በሳይድ ዌይ ኦቨርላፕ ኦፍ ፒ ኦርቢታልስ ፓይ ቦንድ በሚፈጠርበት ጊዜ ሉክ ሁለት አይነት ሎቦች ይኖርታል። አንደኛው የላይኛው ክፍል እዚህ ጋር፣ ሌላኛው ደግሞ የታችኛው። አያችሁ አይደለ? የታችኛውና የላይኛው ወይም ከኢንተርኒውክሊየር አክሲሱ በላይና በታች በዚህ መልክ ይፈጠራል። እዚህ ጋር ስስ ነው ወይም ኤሌክትሮንስ የለውማ የፓይ ቦንድ ማለት ነው። ስለዚህ የፓይ ቦንድ ሁለቱ ኤሌክትሮኖች አንደኛዋ በላይኛው ሎብ ላይ አንደኛዋ ደግሞ በታችኛው ሎብ ላይ ትገኛለች። ይሄ ደግሞ የሚያሳየን ኤሌክትሮን ዴንሲቲ ኦፍ ሲግማ ቦንድን ነው። የሲግማ ቦንድ ወይም ሲግማ ቦንድ የፈጠሩት ኤሌክትሮኖች የሚገኙበትን ኤሪያ ነው። A double bond always consists of one sigma and one pi bond. ከዚህ በፊት እንዳልኳችሁ እንግዲህ double bond ማለት አራት ኤሌክትሮኖች አሉ ወይም two pairs of electrons ሼር አድርገዋል ሁለት አተሞች ማለት ነው። እዚህ ጋር ካርበን እና ካርበን አራት ኤሌክትሮኖች በመካከላቸው ይኖራል ወይም ደግሞ two pairs of electrons ሼር አድርገው ቦንድ ፈጥረዋል ማለት ነው። ስለዚህ አንደኛው ፔር ኦፍ ኤሌክትሮንስ የሚፈጥረው ፓይ ቦንድ ነው፣ አንደኛው ደግሞ ሲግማ ቦንድ ነው። ሁሉ ጊዜ ደብል ቦንድ ካለ አንደኛው ሲግማ ነው፣ አንደኛው ደግሞ ፓይ ቦንድ ነው ማለት ነው። The double bond increases electron density between the nuclei. A triple bond consists of one sigma and two pi bonds. እዚህ ጋር እንደምንመለከተው እንግዲህ ሉክ እዚህ ጋር በደንብ አድርጎ ቁልጭ አድርጎ ኦቨርላፒንግ ፕሮሰሱን ያሳያል። ሉክ ፒ ኦርቢታል ለምሳሌ ይሄ አሴትሊን ነው። በአሴትሊን ጊዜ ትሪፕል ቦንድ ነው ያለው ወይም ደግሞ ሶስት ቦንድ ነው የሚፈጠረው ማለት ነው። ስለዚህ አሴትሊን ጊዜ ትሪፕል ቦንድ ፈጠረ ማለት ሶስቱም የፒ ኦርቢታሎች ኢንቮልቭ ያደርጋሉ ማለት ነው። እዚህ ጋር እንደምንመለከተው ሁለቱ የፒ ኦርቢታሎች ሳይድ ዌይ ኦቨርላፕ ያካሄዱና ሁለት ፓይ ቦንድ ይፈጥራሉ። ያያችሁ ነው አይደለ?
አንደኛው የፒ ኦርቢታል p3 ነው አለ ኦርቢታሉ። ስለዚህ ከሶስቱ አንደኛው ኦርቢታል ደግሞ ሄድ ቱ ሄድ just along the axis bond እንትን overlapping ያደርግና ምን ይፈጥራል? ሲግማ ቦንድ ይፈጥራል ማለት ነው። ሲግማ ቦንድ ይፈጥራል። Activity 2.22 answer the following questions in groups and share your answers with the rest of the class. Activity 2.2 የሚለን እንግዲህ ቀጥሎ ባሉ ጥያቄዎች ላይ ዲስከስ አርጉ ነው የሚላችሁ። ዲስከስ ካደረጋችሁ በኋላ ለክላስ ጓደኞቻችሁ ፕሬዘንት አርጉ ነው። ስለዚህ እንደተባላችሁት ለማድረግ ሞክሩ። አሁን ቀጥታ ወደ አክቲቪቲዎቹ ጥያቄዎች እንሄዳለን። Activity 2.22 question number 1 which bond is stronger sigma or pi? Why? Oh, activity 2.11 question number 1 እስካሁን የመጣንበትን ሰመራይዝ የሚያደርግልን ነው። ሶ የትኛው ቦንድ ነው ስትሮንጉ? ሲግማ ነው ወይስ ፓይ? ከነ ምክንያቱ እንድታስቀምጡ ነው። ስለዚህ በደንብ አስባችሁ ለመመለስ ሞክሩ። ጥሩ ተማሪዎች እንደገመታችሁ ተስፋ አረጋለሁ። ይሄኛው እዚህ ጋር የሚያሳየን ሲግማ ቦንድ ፎርሜሽን ነው። እዚህ ጋር ደግሞ የሚያሳየን ፓይ ቦንድ ፎርሜሽን ነው። ስለዚህ ስትሮንግ ቦንዱ የትኛው ነው? ሲግማ ቦንድ አይደለ? ሲግማ ቦንድ ኢዝ ስትሮንግ ቦንድ. Sigma bond is strong. Why sigma bond is strong? Because of the overlap. እዚህ ጋር ያለው overlap more strong ነው። ስለዚህ because of high degree of overlap. So ባጭሩ ስናስቀምጠው because of high degree of overlapping. ስለዚህ ሲግማ ቦንድ የሚፈጠረው ባይ ሄድ ኦን ኦቨርላፒንግ እንደሆነ ተነጋግረናል። ስለዚህ አሎንግ ዘ አክሲስ ባይ ሄድ ኦን ኦቨርላፒንግ ስለሚፈጠር ኦቨርላፒንጉ ዲግሪው ኤክስቴንቱ ስትሮንግ ነው ማለት ነው። ቢኮዝ ኦፍ ዛት ቦንድ ስትሬንግዙም የዛን ያክል ጠንካራ ነው ማለት ነው። ነገር ግን ፓይ ቦንድ ጋር ስንመጣ ሳይድ ዌይ ኦቨርላፕ ስለሆነ ኦቨርላፒንግ ዲግሪ ወይም ኤክስቴንቱ በጣም አናሳ ነው ከሲግማ ቦንድ ፎርሜሽን ከዚህኛው ኦቨርላፒንግ አንጻር ማለት ነው። በዚህ ምክንያት ፓይ ቦንድ ኢዝ ዊከር ዛን ሲግማ ቦንድ። Question number 2 compare the bond strengths and lengths of single, double and triple bonds. ሁለተኛው ጥያቄ የሚለን ደግሞ አወዳድሩ ነው የሚለን። ምን ነው የምታወዳድሩት? ቦንድ ስትሬንግዙን lengths of single, double and triple bond. ስለዚህ ቦንድ ስትሬንግዝ እነዚህ የቦንድ ካራክተሪስቲክ የምንላቸውን ቦንድ ስትሬንግዝን እና ሌንግዝ ኦፍ እንትኑን ሌንግዙን የሲንግልን የደብልን የትሪፕልን እንድታወዳድሩ ነው ማለት ነው የተጠየቃችሁት። ስለዚህ መገመት ትችላላችሁ። ሁለት ነገሮች በአንድ ነገር ከተያያዙ በሁለት ነገር ከተያያዙና በሶስት ነገር ከተያያዙ ከጥንካሬ አንጻር የትኛው ጠንካራ ነው፣ ከርዝመት አንጻር የትኛው ረጅም ነው የሚለውን እስቲ ለመመለስ ሞክሩ። ጥሩ ከቦንድ ስትሬንግዝ እንጀምራለን። ቦንድ ስትሬንግዝ እንግዲህ ሲንግል ቦንድን፣ ደብል ቦንድን፣ ትሪፕል ቦንድን ስናወዳደር እዚች ጋር እንዲህ እናሳያት። እቺ ሲንግል ቦንድ ታሳያለች፣ እዚህ ጋር ደብል ቦንድን ያሳያል፣ እዚህ ጋር ደግሞ ትሪፕል ቦንድን ያሳያል። በጣም ቀላል ጥያቄ። ስለዚህ ሁለት ነገሮች እዚህ ጋር ኤ እና ቢን በለው ዝም ብለን ኤ እና ቢን በለው እዚህ ጋር ሁለት ነገሮች እነዛ ሁለት ነገሮች ኤ እና ቢ ናቸው እንበል። በአንድ ገመድ ከተያዙና በሶስት ገመድ ከተያዙ የትኛው ነው ጠንካራ ወይም የትኛው ነው ሞር ኢነርጂ የሚፈልገው ለመበጠስ? በጣም ጥሩ ይሄኛው ነው አይደለ? ስለዚህ ይሄኛው ወይም ደግሞ ትሪፕል ቦንዱ ምን አለው ማለት ነው? አዎ ሃይ ቦንድ ስትሬንግዝ አለው ማለት ነው። ስለዚህ ኢን ዲክሪዚንግ ኦርደር ኦፍ ቦንድ ስትሬንግዝ ስናስቀምጣቸው ትሪፕል ቦንድ፣ ደብል ቦንድ፣ ሲንግል ቦንድ ይሆናል ማለት ነው። ስለዚህ ትሪፕል ቦንድ has high bond strength then double bond then ደግሞ single bond ይሆናል ማለት ነው። በተቃራኒው ደግሞ ቦንድ ሌንግዝ ጋር ስንመጣ እዚህ ጋር በሶስት ገመድ ከተያዘና በአንድ ገመድ ከተያዘ ሾርት የሚሆን ወይም በሁለቱ መካከል የሚኖረው ርቀት አጭር የሚሆን የትኛው ነው? በዚህ ጊዜ ነው አይደል? ይሄኛው ሎንግ ነው። ስለዚህ በተቃራኒው ኢን ቦንድ ሌንግዝ ደግሞ ሲንግል ቦንድ፣ ደብል ቦንድ፣ ትሪፕል ቦንድ እያልን እንቀጥላለን ማለት ነው ኢን ዲክሪዚንግ ኦርደር ስናስቀምጣቸው።